በ10 ዓመቱ የልማት እቅድ የዜጎችን ፍትሃዊ ተጠቃሚነት ለማረጋገጥ የሚያስፈልጉ ውጤት አመላካች ጉዳዮችን ማስቀመጥ እንደሚያስፈልግ የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ተናገሩ። በጋምቤላ ክልል የመንግስት የሥራ ሰዓት ለውጥ ተደረገ። በሶማሊያና ኬንያ መካከል ያለው የባህር ድንበር ውዝግብ ጉዳይ ለዓለም አቀፉ ፍርድ ቤት እንዳይቀርብና ለሌላ ጊዜ እንዲተላለፍ ኬንያ ያቀረበችውን ጥያቄ ሶማሊያ ውድቅ አደረገች። የአሜሪካው ፕሬዝዳንት ጆ ባይደን የዶናልድ ትራምፕ ለሜክሲኮ ድንበር ግድግዳ ግንባታ የሚውለውን የገንዘብ ድጋፍ ሰርዘውታል። ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ፕራይም ሚዲያ ነው። ከፕራይም ሚዲያ የዕለቱን ዜና ፕራይም ይዘን ቀርበናል። በዕለቱ ዜና ፕራይም ከሀገር ውስጥ ከውጭ እንዲሁም ደግሞ የአየር ትንበያ፣ የቢዝነስና የስፖርት መረጃዎችን አካተን ከእናንተ ጋር ቆይታ እናደርጋለን። ዘላለም መሉ ዜናውን እየመራው ከመላ ስቱዲዮና የስርጭት ክፍል ባለሙያዎች ጋር አብሬ ቆይታ አደርጋለሁ። በ10 ዓመቱ የልማት እቅድ የዜጎችን ፍትሃዊ ተጠቃሚነት ለማረጋገጥ የሚያስፈልጉ ውጤት አመላካች ጉዳዮችን ማስቀመጥ እንደሚያስፈልግ የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ተናገሩ። የፕላንና ልማት ኮሚሽን በልማት እቅዱ ክትትል ግምገማ ላይ ከህዝብ ተወካዮች ምክር ቤት የቋሚ ኮሚቴዎች ሰብሳቢዎች ጋር መክሯል። በዚሁ ጊዜም አፈ ጉባኤ ታገሰ ጫፎ እቅዱ ወደሚፈለገው የብልጽግና ጉዞ ለማድረስ ወሳኝ መሆኑንም ተናግረዋል። የዜጎችን ፍትሃዊ ተጠቃሚነት ለማረጋገጥ እቅዱ ተግባር ላይ የሚውልበትን ስርዓት የመዘርጋትን አስፈላጊነትም አመላክተዋል። ለዚህም ይረዳ ዘንድም ውጤቱ የሚለካበት አሰራር በመዘርጋት እያንዳንዱ ተቋም ከነባራዊ ሁኔታ ጋር አያይዞ መስራት ይጠበቅበታልም ብለዋል። በተቀመጠው ውጤት አመላካች አቅጣጫ መሰረት ምክር ቤቱ ክትትልና ግምገማ እንደሚያደርግም አስተዋውቀዋል። ዘገባው የኢዚያ ነው። በትግራይ ክልል ጾታዊ ጥቃቶች መፈጸማቸውን የሴቶች ህጻናትና ወጣቶች ጉዳይ ሚኒስትሯ ፊልሰን አብዱላሂ አስታወቁ። በትግራይ ክልል በፌዴራል መንግስትና ህወሓት ኃይሎች መካከል በተቀሰቀሰው ግጭት በጦርነት ወቅት ጾታዊ ጥቃቶች መፈጸማቸውን የሴቶች ህጻናትና ወጣቶች ሚኒስትሯ ፊልሰን አብዱላሂ በትዊተር ገጻቸው አስፍረዋል። ከሳምንታት በፊት ተፈጽመዋል የተባሉ ጾታዊ ጥቃቶችን የሚመረምርም ግብረ ኃይል ከሴቶች ህጻናትና ወጣቶች ሚኒስቴር፣ መከላከያ ሚኒስቴር እና ፌዴራል ጠቅላይ አቃቢ ህግ መቋቋሙ ይታወሳል። በግብረ ኃይሉ ምርመራ መሰረትም ጾታዊ ጥቃቶች መፈጸማቸው ተረጋግጧል ብለዋል ሚኒስትሯ። ዝርዝር መረጃዎች በፌዴራል ጠቅላይ አቃቢ ህግ የሚቀርቡ መሆናቸውንና አጥፊዎች ለህግ እንደሚቀርቡም አስታውቀዋል። ባለፉት 3 ወራት ብቻ 108 ጾታዊ ጥቃቶች መድረሳቸውንና በጸጥታ ሁኔታ ቁጥጥር ከዚህም ሊበልጥ እንደሚችል የሰብአዊ መብት ኮሚሽን ያስታወቀውም በዚሁ ሳምንት ነበር። በረሃማና ከፍተኛ የውሃ እጥረት ያለባቸው አካባቢዎች ማልማት የሚያስችሉ አዳዲስ ቴክኖሎጂዎች ወደ ሀገር ውስጥ የማስገባት ሂደት በቅርቡ እንደሚጀመር የኢኖቬሽን ቴክኖሎጂ ሚኒስቴር ገለጸ። በኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር አህመዲን መሐመድ የተመራ የኢትዮጵያ ልዑካን ቡድንን በተባበሩት አረብ ኤምሬትስ ከፍተኛ የአየር ንብረት ኃላፊዎች ባለሙያዎች ጋር ተወያይቷል። በውይይቱ የተባበሩት አረብ ኤምሬትስ በረሃማ ቦታዎችን ያለማችበት መንገድና የቴክኖሎጂ የልምድ ልውውጥም ተደርጓል። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር አህመዲን መሐመድ በቅርብ ጊዜ ውስጥ ቆላማና በረሃማ የሆኑ አካባቢዎችን ለማልማት የሙከራ ስራዎችን ለመስራት አስፈላጊ የሆኑ ቁሳቁሶችን፣ ባለሙያዎችንና መሳሪያዎችን ወደ ሀገር ውስጥ የማስገባት ሂደት ይጀምራልም ብለዋል። በሚኒስትር ዴኤታው የተመራው ቡድን ከጠቅላይ ሚኒስትር ጽህፈት ቤት፣ ከብሔራዊ ሜትሮሎጂ ኤጀንሲ፣ ከተፋሰስ ባለስልጣን፣ ከሰው ሰራሽ አስተውሎ ማዕከል፣ ከቴክኖሎጂና ኢኖቬሽን ኢንስቲትዩት፣ ከኢንፎርሜሽን መረብ ደህንነት ኤጀንሲና ከስፔስ ሳይንስ ኢንስቲትዩት የተውጣጡ የስራ ኃላፊዎችን የያዘ መሆኑን ከሚኒስቴሩ ያገኘነው መረጃ ያመላክታል። በአዲስ አበባ ለህብረተሰቡ ዕለታዊ የገበያ ዋጋ መረጃ የሚሰጥ አዲስ ድረገጽ ይፋ ሆነ። በአዲስ አበባ ንግድ ቢሮ ኃላፊ አቶ አብድል ፈታህ የሱፍ እንደገለጹት በከተማው ያሉ የገበያ ማዕከላትን በማስተሳሰር በተለይ ሸማቹ ማህበረሰብ ቀጥታ በተንቀሳቃሽ ስልክ እና የመገናኛ ዘዴዎች በመጠቀም መረጃዎችን በማግኘት ግብይት እንዲያገኝ ያስችለዋልም ተብሏል። በተጨማሪም የምርት አቅርቦትን ፍላጎትን ለማወቅ በምርቶች የተጋነነ ዋጋ ጭማሪ ለመለየትና ሸማቹ ህብረተሰብ በየትኛውም የገበያ ስፍራ ምርቶች የሚሸጡበትን ዋጋ ባለበት ሆኖ ለማወቅ እንደሚያስችለውም ኃላፊው አክለው ገልጸዋል። www.aaminfo.gov.et በሚል ይፋ የተደረገው የመረጃ ድረገጽ ከ28 በላይ የገበያ ማዕከላት ጋር በጋራ የተሳሰረ መሆኑን ከከተማዋ ፕሬስ ሴክሬታሪያት ጽህፈት ቤት ያገኘነው መረጃ
ያመላክታል። የመረጃ ስርዓቱ በአዲስ አበባ ከተማ ንግድ ቢሮና በአዲስ አበባ ከተማ ሳይንስ ቴክኖሎጂ ኤጀንሲ ትብብር እየተዘጋጀም ነው ተብሏል። በጋምቤላ ክልል የመንግስት የሥራ ሰዓት ለውጥ ተደረገ። በጋምቤላ ክልል የሙቀቱ መጠን እየጨመረ በመምጣቱ የመንግስት የሥራ ሰዓት ለውጥ መደረጉን የክልሉ ርዕሰ መስተዳድር ጽፈት ቤት አስታውቋል። የጽፈት ቤቱ ኃላፊ አቶ ፒተር ሆው ለኢዚያ እንደገለጹት የሙቀቱ መጠን እየጨመረ በመምጣቱና ለሥራ አመቺ ባለመሆኑ ከየካቲት 3 2013 ዓ.ም ጀምሮ ለሶስት ወራት የሚቆይ ጊዜያዊ የመንግስት ሥራ ሰዓት ለውጥ ተደርጓል ተብሏል። በለውጡ መሰረትም ቀደም ሲል በመደበኛው የሥራ ሰዓት ከጧቱ 1 ሰዓት እስከ 6 ሰዓት ተኩል የነበረው ከ1 ሰዓት እስከ 5 ሰዓት ተኩል እንዲሆን ተወስኗል። እንዲሁም ከሰዓት በኋላ ከ9 ሰዓት እስከ 11 ሰዓት ተኩል የነበረው ከ10 ሰዓት እስከ 12 ሰዓት ተኩል እንዲሆን መወሰኑም ኃላፊው አስታውቋል። የሥራ ሰዓት ለውጡ ወይና ደጋ የሆነው የማጂንግ ዞን እንደማይጨምርም ጠቁሟል። የመንግሥት ሠራተኞች በተጠቀሰው ጊዜ ወደ ቢሮ በመግባት የተለመደውን ሥራቸውን እንዲከውኑም ኃላፊው ጥሪ አቅርበዋል። በብሔራዊ ሜትሮሎጂ ኤጀንሲ የጋምቤላ ክልል አገልግሎት ማዕከል መረጃ እንደሚያመልክተው በአሁኑ ወቅት የክልሉ የቀኑ ከፍተኛ የሙቀት መጠን 40.4 ዲግሪ ሴልሺየስ፣ የሌሊቱ ደግሞ 16.6 ዲግሪ ሴልሺየስ ነው። ክቡራትና ክቡራን ተመልካቾቻችን፣ ከፕራይም ሚዲያ ወደ እናንተ እየደረሰ ያለው ዜና ፕራይማችን እንደቀጠለ ነው። አሁን ደግሞ ከቢዝነስና አየር ትንበያ ያገኘናቸው መረጃዎች ተከታትለን እንመለስ። የተከታተላችሁ የምትገኙት ከፕራይም ሚዲያ ወደ እናንተ የሚደርሰውን ዜና ፕራይማችንን ነው። አሁን ደግሞ ወደ ውጭ ወዳገኘናቸው መረጃዎች እናልፋለን። በቅድሚያም አፍሪካ፣ በሶማሊያና ኬንያ መካከል ያለው የባህር ድንበር ውዝግብ ጉዳይ ለዓለም አቀፉ ፍርድ ቤት እንዳይቀርብና ለሌላ ጊዜ እንዲተላለፍ ኬንያ ያቀረበችውን ጥያቄ ሶማሊያ ውድቅ አደረገች። በሁለቱ የምስራቅ አፍሪካ ሀገሮች መካከል ያለው የባህር ጉዳይ ለሌላ ጊዜ እንዲተላለፍ የኬንያ መንግስት ጥያቄ ቢያቀርብም ሶማሊያ አልቀበልም ብላለች። የሶማሊያ ማስታወቂያ ሚኒስተር ኦስማን ደባቤ ለጋዜጠኞች በሰጡት መግለጫ ኬንያ ጉዳዩ ለዓለም አቀፍ ፍርድ ቤት እንዳይቀርብና እንዲዘገይ ለአራተኛ ጊዜ ያቀረበችውን ጥያቄ ሶማሊያ አትቀበልም ብለዋል። የዘገየ ፍትህ እንደተነፈገ ይቆጠራል ያሉት የማስታወቂያ ሚኒስትሩ ኦስማን ሶማሊያ እንደ አውሮፓውያን አቆጣጠር መጋቢት 15 2021 ወደ ሄግ ማምራቱ አይቀርም፣ ለዛም ዝግጁ ነን ሲሉ አክለው ገልጸዋል። የሶማሊያና ኬንያ የባህር ውዝግብ ጉዳይ መነሻው በህንድ ውቅያኖስ ድንበር ላይ ሲሆን ሶማሊያ በ2014 ነበር ጉዳዩን ወደ ዓለም አቀፉ ፍርድ ቤት የወሰደችው። ሶማሊያ በአፍሪካ ረጅሙን የባህር ድንበር ያላት ሲሆን 3333 ኪሎ ሜትር እንደሚረዝምም ይነገራል። የሱዳን ባለሥልጣናት ከህዝባዊ አመፁ ጋር በተያያዘ የቀድሞው ፕሬዚዳንት ምክትል በቁጥጥር ስር አዋሉ። የሱዳን ባለሥልጣናት በሀገሪቱ ከሰሞኑ እየተባባሰ የመጣውን ህዝባዊ አመፅ በተያያዘ የቀድሞ ፕሬዚዳንት ኦማር ሐሰን አልበሽር ምክትልና ሌሎች ደጋፊዎች ናቸው የተባሉ አካላትን በቁጥጥር ስር አውለዋል። ሱዳን በተለያዩ ከተሞች የተስፋፋውን ተቃውሞ ለመቆጣጠር በሰባት ግዛቶች የአስቸኳይ ጊዜ አዋጅ አውጃለች።
የሱዳን ባለስልጣናት በቁጥጥር ስር የዋላቸው የቀድሞ ምክትል ፕሬዝዳንት ሐሰቦ መሐመድ አብዱራህማን ናቸው። የታሰሩበት ምክንያት ሰልፈኞችን በበረካታ ግዛቶች ጎዳና ላይ እንዲወጡ አነሳስተዋል በሚል ተጠርጥረው ነው። ህዝባዊ አመጹ በተስፋፋባቸው በተለይም ሰሜን ዳርፉር፣ በምዕራብ ዳርፉር፣ በሰሜን ኮርዶፋንና በምስራቅ ዳርፉር ግዛቶች ንብረት የማውደም፣ ሱቆች፣ ገበያዎች የመዝረፍ እንቅስቃሴዎች ነበሩም ተብሏል ብሉምበርግ እንደዘገበው። ዲሞክራቲክ ሪፐብሊክ ኮንጎ የኢቮላ ቫይረስ ክትባት ለዜጎቿ ልትሰጥ መሆኑ ተነገረ። በሀገሪቱ ሰሜናዊ ኪሹ ግዛት ውስጥ ሁለት ሰዎች በቫይረሱ ሳቢያ ለህልፈት መዳረጋቸውን ተከትሎ በምዕራባዊ ኮንጎ ክትባት መስጠት ሊጀመር መሆኑን ተገልጿል። በሀገሪቱ የ42 ዓመትና የ60 ዓመት ሴት በቫይረሱ ሳቢያ ለህልፈት መዳረጋቸውን ተከትሎ ነው በአካባቢው ለሚገኙ ነዋሪዎች ክትባቱ መሰጠት ይጀምራል የተባለው። በቫይረሱ ሳቢያ ለህልፈት ከተዳረጉት የመጀመሪያ ሴት ጋር ግንኙነት አላቸው የተባሉ 161 ሰዎች በአካባቢው መገኘታቸውም ተሰምቷል። ቫይረሱ አዲስ የኢቦላ ዝርያ መሆኑን አለመሆኑ ለማረጋገጥ በመዲናዋ ኪንሻሳ ናሙናዎች ተወስደው ጥናት እየተደረገባቸውም ነው ተብሏል። የመጨረሻውና የብዙ ሰዎችን ህይወት የቀጠፈው በምስራቅ የሀገሪቱ ክፍል ሲሆን ይህም በፈረንጆቹ 2018 እና በ2020 ነበረም ተብሏል። በዚህም ቫይረሱ 2287 ሰዎችን ለህልፈት ዳርጓል። ቢቢሲ ነው የመረጃው ምንጭ። ቻይና ብሪቲሽ ብሮድካስቲንግ ኮርፖሬት ቢቢሲ በሀገሯ እንዳይሰራጭ እገዳ አስተላለፈች። ቻይና እገዳውን ያስተላለፈችው የቴሌቪዥን ጣቢያው የሀገሬን ህግ አላከበረም በሚል መሆኑም ተሰምቷል። እንግሊዝ የውጭ ጉዳይ ሚኒስትር ኃላፊ ዶሚኒክ ራብ ጉዳዩን አስመልክተው ይሄ ውሳኔ ተቀባይነት የሌለውና በነፃ ፕሬሱ ላይ የተፈጸመ በደል ነውም ብለዋል። አሜሪካ የቻይናን ውሳኔ ያጣጣለች ሲሆን ዩናይትድ ኪንግደም በበኩሏ የቻይና ዓለም አቀፍ ቴሌቪዥን ኔትወርክ ሲጂቲኤንን ማገዷ የሚታወስ ነው። ቢቢሲ በበኩሉ ቻይና በወሰደችው እርምጃ ማዘኑን በመግለጽ ጣቢያው ተአማኒነት ያለው ዓለም አቀፍ ተቋም እንደሆነና በዓለም ዙሪያ ያሉ ታሪኮችን ከወገንተኝነት በጸዳ መልኩ የሚዘግብ ስለመሆኑም ገልጿል። ሲጂቲኤን እንደዘገበው የአሜሪካው ፕሬዝዳንት ጆ ባይደን የዶናልድ ትራምፕ አስተዳደር ለሜክሲኮ ድንበር ግድግዳ ግንባታ የሚውለውን የገንዘብ ድጋፍ ሰርዘውታል። ፕሬዝዳንቱ ለኮንግረሱ በጻፉት ደብዳቤ ለዚህ ዋስትና ለሌለው የግድግዳ ግንባታ የሚባክል ዶላር አይኖርም ብለዋል። እንደ አውሮፓውያኖች አቆጣጠር በ2019 በዶናልድ ትራምፕ ጠያቂነት ከመከላከያ በጀት ተቀንሶ ለግድግዳው ግንባታ እንዲውል የተደረገው በጀት ባይደን ወደ ዋይት ሀውስ እስከመጡበት ጊዜ ድረስ ስራ ላይ ሲውልም ነበር ተብሏል። ለግንባታው 25 ቢሊዮን ዶላር ወጪ ተደርጎበትም ነበር። አሁን ጆ ባይደን የወሰኑት ውሳኔ ከእስካሁኖቹ ውሳኔዎች የላቀ ነውም እየተባለ ይገኛል። ፕሬዚዳንቱ ወደ ስልጣን ከመጡበት ቀን ጀምሮ ያስተላለፏቸው ውሳኔዎች ከትራምፕ ፖሊሲዎች ፍጹም የተቃረኑ ናቸውም ተብሏል። ባይደን ባሳለፍነው ሳምንት የስደተኞች ቤተሰብ እንዲገናኙ መፍቀዳቸው ብዙሃኑንም አስደስቷል። የአሁኑ የግድግዳ ግንባታው ስረዛ ውሳኔ የዚሁ አካልና ማስፈጸሚያ ሊሆን እንደሚችልም ታምንበታል። ሲኤንኤን ነው የዘገባው ምንጭ። ውድ ተመልካቾቻችን ከፕራይም ሚዲያ ወደ እናንተ እየደረሰ ያለው ዜና ፕራይም እንደቀጠለ ነው። በስተመጨረሻም የስፖርት መረጃዎችን ተከታተል እንመለስ። ክቡራትና ክቡራን ተመልካቾቻችን እስካሁን ስትከታተሉት የነበረው ከፕራይም ሚዲያ ወደ እናንተ ሲደርስ የቆየው ዜና ፕራይማችን ይህን ይመስላል። አብራችሁን ስለነበራችሁ እናመሰግናለን። ከቀሪ የፕራይም ሚዲያ ዝግጅቶች ጋር መልካም ቆይታ። ዘላለመሉ ዜናውን ከመላይ ስቱዲዮና የስርጭት ክፍል ባለሙያዎች ጋር አብሬ በመሆን ስመራ ቆየሁ። ጤና ይስጥልኝ።